Deci, በመጀመሪያ ስለማስተዋወቅ ሁኔታ መምህር አለማ ፍዳው ይባላለሁኝ። የማስተምራችሁ የአምስተኛ ህብረተሰብ ይሆናል። ምዕራፍ አንድን እንጀምራለን። ምዕራፍ አንድ የኢትዮጵያና የአፍሪካ ቀንድ ሀገራት መገኛና የህዝቦች አሰባሰብ አሰፋፈን የሚለውን በምዕራፍ አንዳችን ውስጥ እናያለን። የአፍሪካ ቀንድ ሀገራት መገኛ ስፍራዎች ስንል በዚህ ምዕራፍ ውስጥ የተለያዩ ርዕሶች ጉዳዮችን እናያለን። አንጻራዊ መገኛ አለ። የአፍሪካ ቀንድ ሀገራት አንጻራዊ መገኛ። አንጻራዊ መገኛ ማለት አንድን ስፍራ ወይም ደግሞ አንድን አካባቢ ከተለያዩ አንጻራዊ ነገሮች ጋር በማነጻጸር ለምሳሌ ተራሮች ሊሆን ይችላል፣ ተራሮች፣ ወንዞች ሊሆን ይችላል፣ እንዲሁም ደግሞ ከየብስ እንዲሁም ደግሞ ከውሃ ጋር በማነጻጸር የምንገልጸው አንጻራዊ መገኛ ይባላል ማለት ነው። ስለዚህ ይህንን በመጠቀም የአፍሪካ ቀንድ ሀገራቶችን የምናያለን ማለት ነው። የአፍሪካ ቀንድ ሀገራቶችን ስናይ የአፍሪካ ቀንድ ሀገራቶች ሀገሮች የምንላቸው አራት ናቸው። በዋነኝነት ኢትዮጵያ፣ ኬንያ፣ ሶማሌና ኤርትራ እንዲሁም ደግሞ ጅቡቲ ናቸው ማለት ነው። እነዚህ ሁሉም የራሳቸው የሆነ አንጻራዊ መገኛ ናቸው። አንጻራዊ መገኛቸው ስለዚህም በእነዚህ በተራሮች፣ በወንዞች፣ ከየብስ ሊሆን ይችላል ከውሃ አካላቶች ጋር በማነጻጸር የሚገኙበትን ስፍራ ማወቅ ይቻላል ማለት ነው። ሌላው የምናየው የኢትዮጵያና የአፍሪካ ቀንድ ሀገራት ህዝቦች ታሪካዊ አሰፋፈር ነው። ይህንን ስናይ የተለያዩ ርዕሰ ጉዳዮችን እናያለን፣ ቅሪተ አካላቶችን እናያለን። ከአሰፋፈራቸው በፊት ታሪኩ ወደኋላ ስንመለስ የቅሪተ አካላት መገኛ ስፍራዎች በኢትዮጵያ የት አካባቢ እንደሚገኙ ማየት እንችላለን ማለት ነው። ቅሪተ አካላት ማለት ምን ማለት ነው? ቅሪተ አካላት ማለት በድሮ ጊዜ የነበሩ የድሮ ሰዎች አጽ ወይም ተቆፍሮ የሚገኝ የሰዎች ቅሪተ አካል ነው ማለት ነው። ስለዚህ እነዚህ ቅሪተ አካላቶች በኢትዮጵያ አካባቢዎች በተለያዩ ስፍራዎች ይገኛሉ። በዋነኝነት ግን በኢትዮጵያ በአፋር፣ በኦሮሞ ብሔራዊ ክልላዊ እና በተለያዩ በደቡብ ክልል የሚገኙ ናቸው ማለት ነው። በዋነኝነት ኢትዮጵያ ውስጥ የሚገኙ የቅሪተ አካላቶች ስናይ አርዲ እንዲሁም ኢዳርቱ እንዲሁም ድንቅነሽ እና ሰላም እናገኛለን። እነዚህ ቅሪተ አካላቶች በተለያዩ አርኪኦሎጂስቶች ተቆፍረው የተገኙ የአጽም አካላቶች ናቸው ማለት ነው። እነዚህ በተለያዩ በተለይ እነዚህ የአራቱም የሚገኙት በአፋር ብሔራዊ ክልላዊ መንግስት ነው ማለት ነው። ሌላው እነዚህም የቅሪተ አካላት ስፍራ መገኛ አላቸው። ለምሳሌ አርዲ ብንወስድ አራቢስ የሚባል አካባቢ ተቆፍራ የተገኘችው፣ እንዲሁም ደግሞ ኢዳርቱን ስንሆን ሄርቶ፣ እንዲሁም ደግሞ ድንቅነሽን ስናይ ሀዳር እና ሰላምን ደግሞ ዲካካ የሚባል አካባቢ ተቆፍሮ የተገኙ የቅሪተ አካላቶች ናቸው ማለት ነው። ሌላው የምናየው የክርስትናና የእስልምና ሃይማኖት አመጣጥ በአፍሪካ ቀንድ ሀገራት ምን ይመስላል የሚለው ነው። መጀመሪያ ላይ የምናገኘው ክርስትና ነው። ክርስትና በኢትዮጵያ የገባው በሶስተኛው ክፍለ ዘመን በተለያዩ እምነት አባቶች ነው። በዋነኝነት ግን አባ ፍሬማናቶስ የሚባሉ የክርስትናውን እምነት ያስገቡ ሲሆኑ እነዚህም በኋላ ላይ በቁቁስና ስማቸውን ካገኙ በኋላ አቡነ ሰላም በመባል ስማቸው ተቀይሯል ማለት ነው። እንዲሁም ደግሞ እስልምናን በተመለከተ ስናይ እስልምና የተመሰረተው በደቡብ አረቢያ አካባቢ ነቢዩ ሰለላሁ ዐለይሂ ወሰለም በእነሱ አማካኝነት የመጣ እምነት ነው።
በመጨረሻም ኢትዮጵያ የገባው በተለያዩ የነብዮች ባልደረቦች አማካኝነት የመጣ እምነት ነው። ኋላ ላይ እምነቱ ኢትዮጵያ ውስጥ በመስፋፋት በፍቅርና በሰላም እንደቆዩ ታሪክ ያሳየናል ማለት ነው። ሌላው ራሳችን ምናየው ስለ ጥንታዊ የኢትዮጵያ የኢትዮጵያና የአፍሪካ ቀንድ ሀገራትን ነው የምናየው። ይህንን ርዕስ ስናይ የተለያዩ መንግስታቶች በአፍሪካ ውስጥ ተመስርተው እንደነበረ እናያለን። በዋነኝነት ኢትዮጵያ ውስጥ እንዲሁም ደግሞ በአፍሪካ ሀገራት የተመሰረቱ መንግስታትን በርካታ ናቸው ስናይ በዋነኝነት በቀዳሚነት ሁንትን ነው። ሁንት ይህ መንግስት የተቋቋመው በአፍሪካ ቀንድም ይሁን በኢትዮጵያ የመጀመሪያ መንግስት ሆኖ የተመሰረተ ነው ማለት ነው። እንደ መንግስት የተመሰረተ ብቸኛው መንግስት ነው ማለት ነው። ሌሎች ተከትለው የመጡ በርካታ መንግስታቶች አሉ። በጥቂቱ ለመጥቀስ ያህል ቢያንስ ወደ 12 የሚደርሱ መንግስታቶችን ማየት እንችላለን። እንደነ ዳማት እንደነ አክሱም እንደነ ዛጉዌ የመሳሰሉት መንግስታቶችን ማየት እንችላለን። እንዲሁም የሙስሊም ስልጣኔቶች የዳማት መንግስት፣ የወላይታ መንግስት፣ የኢዳሪያ ስራ መንግስት፣ የኮንሶ መንግስት እንዲሁም ደግሞ የከፋ መንግስትን እነዚህ የመሳሰሉ መንግስታቶችን ማየት እንችላለን። ዳማትም የተመሰረተው ከ2500 ምዕተ ዓመት በፊት እንደነበረ ታሪክ ያሳየናል። አክሱም እንዲሁም በኢትዮጵያ ውስጥ ጥንታዊ ከነበሩ መንግስታቶች ውስጥ መካከል የሚጠቀስ ነው። ይህም ከ150 ዓመት በፊት የተመሰረተ መንግስታቶች ናቸው ማለት ነው። ይህንን ሌላ ደግሞ ስለ በኢትዮጵያ የኢትዮጵያ አንድነት እና ዘመናዊነትን እናያለን። በዚሁ ርዕስ ውስጥ ሌላው የምናየው የኢትዮጵያ አንድነት እና ዘመናዊነት የኢትዮጵያ አንድነት እና ዘመናዊነት ይህንን ርዕስ ስንመለከት የኢትዮጵያ አንድነት እና ዘመናዊነት የተጠናቀቀው በ19ኛው ክፍለ ዘመን ሲሆን ይህም በዋነኝነት ሶስት አበይት ርዕሶችን አስከትሎ ያመጣ ነው። የኢትዮጵያ አንድነትና ዘመናዊነት እንዲከሰቱ አድርጓል። ሁለተኛው የኢትዮጵያ አንድነት ለአድዋ ድል ያበረከተው አስተዋጽኦ አለው። ሶስተኛ የተለያዩ ዘመናዊ ተቋማት ወደ ኢትዮጵያ እንዲገቡ አስችሏል ማለት ነው። ስለዚህ የመጀመሪያዎቹ ዋና ዋና ተቋማቶችን ስናይ የተለያዩ ተቋማቶች ለኢትዮጵያ ዘመናዊነት አስተዋጽኦ ያበረከቱ በርካታ ተቋማቶችን ማየት እንችላለን። ለምሳሌ የብሔራዊ መቅረቢያ ገንዘብ፣ እንዲሁም ደግሞ የባቡር ሐዲድ ግንባታ ሆስፒታል፣ ዘመናዊ ትምህርት ቤት፣ ዘመናዊ የግድግዳ ሰዓት፣ እነዚህ የመሳሰሉ ዋና ዋና ናቸው ማለት ነው። ስለዚህ እነዚህ ዋና ዘመናዊ ተቋማቶች ወደ ኢትዮጵያ በመግባት የኢትዮጵያ ዘመናዊነትና አንድነት በአንድ መልኩ ያመጡ ናቸው። እነዚህ የኤሌክትሪክ አገልግሎት፣ ዘመናዊ የመከላከያ ሰራዊቶች፣ እነዚህ በኢትዮጵያ ዘመናዊ ተቋማት ከሚባሉት ውስጥ የሚጠቀሱ ናቸው። ሌላው የህዝብ አሰፋፈርና የባህል ልዩነት እንዲፈጠር የሚያስችሉ ጉልህ ሚና ያላቸው ምክንያቶች ምንድን ነው ስንል በኢትዮጵያ አሰፋፈር ውስጥ የተለያዩ እንትኖችን እናያለን። የአየር ንብረት እንዲሁም የተፈጥሮ መልክዓ ምድር አቀማመጥ የህዝቡን አሰፋፈር ልዩነት እንዲያመጣ ካስቻሉት መካከል ውስጥ ይጠቀሳል ማለት ነው። ሌላው ርዕሱ የምናየው የህዝብ አሰፋፈር ሁኔታን በኢትዮጵያ በተመለከተ ነው። በኢትዮጵያ ውስጥ የህዝብ አሰፋፈር በሁለት አይነት መልኩ ልናየው እንችላለን።
አንደኛው የከተማ ህዝብ አስተፋፈርና የከተማ ህዝብ አስተፋፈርን ማየት እንችላለን። የከተማ ህዝብ የከተማ ህዝብ አስተፋፈር በተመለከተ ምንድነው ይሄ አካባቢው ወጣገባ አካባቢው የተነሳ የህዝብ አስተፋፈር የተራራቀ ሲሆን በከተማ አካባቢ ደግሞ የህዝብ አስተፋፈር በጣም የተጠጋጋ ነው ማለት ነው። በመጨረሻም እንግዲህ ተማሪዎች ይሄንን ድረስ በትምህርቱ ካጠናቀቅን አንዳንድ ጥያቄዎችን በመጠየቅ ወደ ቀጣዩ ዝግጅታችን እናልፋለን።